ቪዲዮአችንን ከመጀመራችን በፊት በባል መጠጥ ትንሽ ጉሮሬና ሞኛልና በጣም ይቅርታለ ድምጼ። ሁለተኛ ደግሞ ሰብስክራይብ አድርጉ በእናቻውና ግን ብዙ ጊዜና በጣም ኢምፖርታንት ስለሆነ እናንተ ሰብስክራይብ ማድረግ እባካችሁ ሰብስክራይብ አድርጉ። ታሪካችን ሲጀምር በጣም ውብ የሆነን ቤት ያሳየናል። ቤት ውስጥም ያሉ አብዛኞቹ ቆሽ ተሰባብረዋል። በነበረው የንብረቱ ድምት ምክንያት ቤት ውስጥ የሆነ ጸብ እንዳለ እንረዳለን። ከዛም ታሪካችን የቤቱ መዋኛ ገንዳ ውስጥ እየተንሳፈፈ ያለን ሬት ያሳየናል። ትዕይንቱም ተቀይሮ ታሪካችን የተወሰኑ ቀናትን ወደ ኋላ ይወስደናል። ካትሪን የምትባል ሴት ቅድመ ታሪካችን ያሳየንና የቤቱ ባለቤት እንደሆነች እንረዳለን። ካትሪን ተዋናይ የመሆን ጉጉት ያላት ሴት ስትሆን ነገር ግን ምንም ያክል ብትጥር አልተሳካላትም። እዚህ ቤት ውስጥም የምትኖረው ከባሏ ከሪቻርድ ጋር ሲሆን ሪቻርድ የተዋጣለት ጎበዝ ተዋናይ ነው። ታሪካችንም የነ ካትሪን ቤት ውስጥ የሚሰራን አትክልተኛ ያሳየናል። ስራውም ቤት ውስጥ ያሉ እጽዋቶችን መንከባከብና መዋኛ ገንዳውን ከጊዜ ወደ ጊዜ ማጽዳት ነው። የካትሪን ባል ሪቻርድ በጣም በስራ ቢዚ የሆነ ሰው ስለሆነ ብዙ ጊዜውን ቤት አያሳልፍም። ሪቻርድ የሚስቱን የተዋናይነት ስራ መሳካትም ስለሚፈልግ የተለያዩ የትወና ስራዎችን እየፈለገላት ትሰራ ነበረ። ካትሪንም ሪቻርድ ከሚፈልግላት ስራ ውጪ እሷ ራሷ ለአንዳንድ ፕሮዲሰሮች ስክሪፕት ትልካለች። በቀጣይም ቀን ካትሪን ቆሻሻ ለመጣል ከቤት በወጣችበት ሰዓት ላይ አትክልተኛዋ ወደ ስራ እንዳልመጣ ትረዳለች። የቤቷም ስልክ ጠርቶ ስልኳን ስታነሳ የደወለው ቀድሞ የነበረው አትክልተኛ ስራውን ማቆም ስለፈለገ ሌላ አትክልተኛ ሰው እንደሚልክላት ይነግራታል። ስልኩንም ስጨርስ በር ተንኳክቶ ልትከፍት ትሄዳለች። በሯንም ስትከፍት አንድ ወጣት የሆነ ሰው ስሙ ቤን እንደሚባልና የቀድሞ አትክልተኛዋን እንደተካ ይነግራታል። ዛሬም የመጣው ቤቱን ለማወቅና ቤት ውስጥ የሚሰሩ ስራዎችን ለይቶ በመነጋታው ወደ ስራው እንደሚገባ ይነግራታል። ካትሪንም አትክልቶቹ ጋር ወስዳው ቤት ውስጥ የሚሰራቸውን ስራዎች ለይታ ነግራው ወደ ቤቱ ትመለሳለች። ወደ ቤቱም ልትገባ ስትል በሩ ተቆልፎ ታገኘዋለች። በሩ እንዴት እንደተቆለፈ ግራ ተጋብታ በሩን መታገል ትጀምራለች። ቤንም በሩን ስትታገለው አይቷት በሩን መክፈት እችላለሁ ግን ከከፈትኩልሽ በኋላ ፖሊስ አጠሪብኝም ብሎ ይጠይቃታል። እሷም በጥያቄው ግራ ተጋብታ ፖሊስ አልጠራብህም ክፈትልኝ ትለዋለች። እሱም የመርፌ ቁልፍ በመጠቀም የተቆለፈውን በር ይከፍትላታል። ቤት ውስጥም ከገባች በኋላ ቀድሞ የነበረውን አትክልተኛ ታውቀው ነበር ወይ ትለዋለች። እሱም አላቆም ግን በሆነ ምክንያት እስር ቤት ገብቷል ይላታል። ይህንንም ከነገራት በኋላ ነገ መጥቶ ስራውን እንደሚጀምር ነግሯት ይሄዳል። በኋላም ላይ ሪቻርድ ስራውን ጨርሶ ወደ ቤት ይመለሳል። በነበረውም የስራ ጭንቅንቅ ምክንያት ከሚስቱ ጋር ጊዜ እንዳያሳልፍ አድርጎታል። ማታም ላይ ራት እየበሉ ሳለ ካትሪን አንድ ስክሪፕት እንደጻፈችና እሱ እንዲያነብላት ትጠይቀዋለች። እሱም ራታቸውን ከበሉ በኋላ የጻፈችውን ስክሪፕት ማንበብ ይጀምራል። ማንበቡንም ሳይጨርስ ስልኩ ጠርቶ ያቋርጠዋል። ስልኩም ላይ ብዙ ሰዓት አውርቶ ከጨረሰ በኋላ ስለደከመው ስክሪፕቱን ትቶት ይተኛል። በቀጣዩም ቀን ሪቻርድ ስክሪፕቱን ሳይጨርሰው ወደ ስራ ስለሄደ ካትሪን ለሪቻርድ ደውላለት እንደደበራት ትነግረዋለች። ስልኩንም ከጨረሰች በኋላ ቤን ስራውን ለመስራት ይመጣል። ካትሪንም ደብሯት ስለነበር ቤንን ወደ ቤቷ ጠርተው የሎሚ ጭማቂ እንዲጠጣ ጠይቀው ይስማማል። እየጠጡም ሳለ ላደረክልኝ ነገር ላመሰግንክን የጠራው ትለዋለች። እሱም ላደርጎላት ልታመሰግነው እንደፈለገች ይጠይቃታል። እሷም ትናንትና በሩን ስለከፈትክልኝ ነው ትለዋለች። ቤንም ትላንት ላደረገላት ነገር የሚጠጣ ነገር ማዘጋጀት እንደሌለባት ሲነግራት እሷ የሆነ ነገር አድርጌ ማመስገን ያለብኝ ያክል ስለተሰማኝ ነው ትለዋለች። ወሬያቸውን ቀጥሎ ቤን ዘፋኝ እንደሆነ ይነግራታል። እሷም ዘፈንልኝ ብለው መስፈን ይጀምራል። ዘፍኑም ከጨረሰ በኋላ በተሰጠው እንደተገረመች ነግራው ወደ ስራው ይመለሳል። ካትሪንም ወደ ቤቷ ገብታ ስክሪፕቷ ማንበብ ትጀምራለች። ቤንም ከወገቡ በላይ እርቃኑን ሆኖ እየሰራ ስለነበር ካትሪን በሰውነቱ ተደንቃ ታየው ጀመር። በድጋሚ ጠርታው ወደ ቤት ገብቶ አንዳንድ ስራዎችን እንዲያግዛት ትጠይቀዋለች። እሱም እሺ ብሏት እንዲረዳት የምትፈልጋቸውን ነገሮች በሙሉ ይረዳታል። ከጨረሰችም በኋላ ካትሪን የጻፈችው ስክሪፕት ሰምቶ አስተያየት እንዲሰጣት ትጠይቀዋለች። ስክሪፕቱንም ከሰማላት በኋላ ጥሩ የሆነ አስተያየት ይሰጣታል። እሷም ደስ ብሏት ለአንዳንድ ነገሮች ይሆናል ብላ ብር ስትሰጠው እሱ ደብሮት ብሩን ሳይቀበል ከቤቱ ይወጣል። ተከትላውም ብሩን በመስጠቷ ከተቀየማት ይቅርታ እንዲያደርግላት ትጠይቀዋለች። እሱም እሷ ትናንሽ ነገሮችን ስለሰራላት ልትከፍለው በመሞከሯ እንዳስደበረውና የተናቀ ያክል እንደተሰማው ይነግራታል።
ከሰዓትም ላይ ሪቻርድ ከስራ ሲመለስ ካትሪን ሪቻርድ ያማለለችው ከሷ ጋር እንድተኛት ሞክራለች። እሱም አሁን እንደማይመቸውና ማታ ላይ የራት ግብዣ ስላለባቸው መዘጋጀት እንዳለባቸው ይነግራታል። ካትሪንም ሪቻርድ ከሷ በላይ የራት ግብዣውን በማስበለጡ ቢደብራትም እሺ ብለው ተዘጋጅተው ይሄዳሉ። ግብዣውም ላይ ካትሪን ብዙ ደስተኛ አልነበረችም። ምንም ያክል ከሰዎቹ ጋር ለመግባባት ብትሞክርም ሳትግባባቸው ትቀራለች። በቀጣዩም ቀን ካትሪን ቤቷ ሆና ሳለ ከቤቷ አጠገብ ያለ ለረጅም ጊዜ ሰው የማይኖርበት ቤት ውስጥ በጣም የሚረብሽ ድምጽ ይሰማታል። እሷም በአጥሩ በኩል የሙዚቃውን ድምጽ እንዲቀንሱት ብትናገርም ምንም መልስ አታገኝ ትቀራለች። ይህንንም እያደረገች ሳለ ቤን ይመጣል። እሱም ድምጹ በጣም እየረበሸው ስለነበር ጎረቤቷን በአጥሩ በኩል ጠርቶ ድምጹን እንዲቀንሰው ሲነግረው ኦትስ የሚባል ሰው በመስኮቱ በኩል ይወጣል። ኦትስንም የሙዚቃው ድምጽ እየረበሻቸው ስለሆነ እንዲቀንስላቸው ይጠይቀዋል። ቤን ለካትሪን ኦትስ ሰሞኑን ወደዚህ ቤት የገባ ሰው ሲሆን ለእሷ አንዳንድ ስራዎችን ሰርቶለት እንደተግባቦ ይነግራታል። ካትሪንም ኦትስ ጎረቤቷ ስለሆነ እሷም ልትተዋወቀው ስለምትፈልግ ሄዶ እንዲጠራው ትነግረዋለች። ቤንም ኦትስን ይዞት መጥቶ ይተዋወቃሉ። ካትሪንም ኦትስ መቼ ወደ እነሱ ሰፈር እንደገባ ትጠይቀዋለች። እሱም ገና ትናንትና ነው የገባሁት ብሎ ይመልስላታል። ከዛም ካትሪን የሚበላ ነገር ልስራላችሁ ብላ ወደ ኪችን ትሄዳለች። ቤንም ኩሽና ድረስ ይከተላታል። በጣም ግላዊ የሆኑ ጥያቄዎችን ስለ እሷና ስለ ባሏ መጠየቅ ይጀምራል። ባለሽን ትወጂዋለሽ ወይ ይላታል። ካትሪንም መጠየቅ የማይገቡ ጥያቄ እንደሆነ ነግረው ባሏን በጣም እንደምትወደው ትነግረዋለች። ቤንም ጥያቄዎቹን መጠየቁን ቀጥሎ ባልሽ ያስደስተሻል ወይ ይላታል። እሷም ቤን መጥፎ ነገር ስለ ባሏ እንድታስብ ሊያደርጋት እንደሆነ ስለገባት ምንም ሳትመልስ ትቀራለች። ኦትስም ብቻውን ስለነበረ እነሱን ተከትሎ ኩሽና ይሄዳል። ሲገባም ቤን ሙዚቃ ከፍቶ ካትሪንን አንድ ላይ እንዲጨፍሩ እያደረጋት ነበር። ኦትስም ቤን ተራ አትክልተኛ ስለሆነ ካትሪን እንዴት ከሱ ጋር ትጨፍራለች ብሎ ይገርመዋል። ቤንና ካትሪንም በጣም ተቀራርበው መሳሳም ይጀምራሉ። ኦትስም ሲሳሳም አይቷቸው ያፍራል። መሳሳማቸውን ሲያቆሙ ካትሪን በጣም አፍራ ከቤን ትርቃለች። ቤንም ኦትስ ጋር ሄዶ የሆነ ነገር ብሎት ቶሎ ብሎ ከቤቱ ይወጣል። ተመልሶም ከካትሪን ጋር መደነዝ ይጀምራሉ። ቤን አጋጣሚውንም ለመጠቀም ካትሪንን ከሱ ጋር በመጠጥ እንድትሰክር ያደርጋታል። ካትሪንም መጠጡ በጣም እንድትሰክር እንዳደረጋትና ከዚህ በላይ ከጠጣች ባሏን ሄዳ ከሪፖርት መቀበል እንደማትችል ትነግረዋለች። በዚህ ሰዓት ትዕይንታችን ከሁለት ቀናቶች በፊት ተመልሶ ቤንና ኦትስን ያሳየናል። ቤንና ኦትስም ከዚህ በፊት የሚተዋወቁ ሰዎች እንደሆኑ እንረዳለን። ተያይዘውም አንድ ጋራዥ ጋር በመሄድ ባለቤቱን አንዳንድ የሚፈልጉትን እቃዎች አስፈራርተው እንዲሰጣቸው ያደርጉታል። በዚህም ድርጊታቸው ቤን አትክልተኛ እንዳልሆነና እሱና ኦትስ ወንጀለኞች እንደሆኑ እንረዳለን። ስራቸውም የተለያዩ ቦታዎች በመሄድ የሌሎቹን ሰዎች ንብረት መዝረፍ ነው። ጋራጁም ጋር ቁጭ ብለው ሳሉ አንድ መልከ መልካም ሴት ባጠገባቸው ታልፋለች። ይቺም ሴት ካትሪን ስትሆን ቤን አይቷት ውበቷ ይደነቃል። ኦትስም ቀጣይ የምንዘርፈው ሰው እሷ ናት ብሎ ይነግረዋል። የት እንደምትኖርም ተከትለዋት ማጣራት ስላለባቸው የአንድ ሰው መኪና ውስጥ ይገባሉ። ሰውየውም ከመኪና ውጡልኝ ሲላቸው ኦትስ ጩቤ አውጥቶ እነሱ የሚፈልጉበት ቦታ እንዲወስዳቸው ያስፈራረዋል። የካትሪንንም መኪና መከተል እንዲጀምር ያዙታል። ረጅም መንገድ ከተከተላት በኋላ ቤቷ ትደርሳለች። ወደ ውስጥም ስትገባ ተከትለዋት ጢሻ ውስጥ ተደብቀው መዋኛ ገንዳው ጋር ስትቀመጥ ያዩታል። የቤቱንም አትክልተኛ አይተውት አንድ ሐሳብ ይጠነስሳሉ። ቤንም ፖሊሶች ጋር ደውሎ ሳይፈቀድለት በጉልበት ወደ ቤቱ የገባበት ሰው እንዳለና የገባው ሰው ልጁ ሊደፍርበት እንደሆነ ይነግራቸዋል። እነሱም አድራሻው የት እንደሆነ ሲጠይቁት የካትሪንን ቤት አድራሻ ይነግራቸዋል። ስልኩን ከተዘጋ በኋላ ቤንና ኦትስ ከካትሪን ቤት አጠገብ ያለው ቤት ማንም ሰው እንደማይኖርበት ይመለከታሉ። የቤቱንም በር በመርፌ ቁልፍ በመክፈት ወደ ውስጥ ይገባሉ። ውስጥም ሆነው የጠሯቸው ፖሊሶች እስኪመጡ ድረስ ይጠብቃሉ። ከነበሩበትም ቤት ሆነው የካትሪን ሙሉ ቤት ስለሚታይ ካትሪን የምታደርገውን ድርጊቶች በሙሉ መመልከት ይጀምራሉ። ፖሊሶቹ ደርሰው አትክልተኛው ወንጀለኛ ነው ብለው ስለጠረጠሩት አስረውት ይዘው ትሄዳሉ። ቤንም ጊዜ ሳይፈጅ ኦትስን ቶሎ ብሎ ካትሪን ጋር ደውሎ አሁን ያለው አትክልተኛ ስራ ስለሚለቅ ሌላ አትክልተኛ እንዲመጣ እናደርጋለን ብለክ ንገራት ይለዋል። ይህም ስልክ ጥሪ ታሪካችን ሲጀምር ለካትሪን የተደወለላት ስልክ እንደሆነ እንረዳለን። እስካሁንም ቤንና ኦትስ ያደርጉት የነበሩት ነገሮች በሙሉ የታቀዱ ሴራዎች ናቸው። አንድ ቀንም ኦትስ ቤንን ለምን እስካሁን ድረስ ካትሪን ቤት ገብተው ዘርፈዋት ወደ ሌላ ቦታ እንዳልሄዱ ይጠይቀዋል።
ካትሪንም ብዙ ጊዜዋን ብቻዋን ስለምትሆን ስራው ቀላል ነው የሚሆነው ይለዋል። ቤንም እንደዛ ካደረጉ በፖሊስ ስለሚያዙ በስልት ወደ ቤቷ መግባት እንዳለባቸው ይነግረዋል። ትዕይንታችንም በድጋሚ ካትሪንና ቤን የሚደንሱበት ሰዓት ላይ ይመለሰናል። ኦትስም ቤንን በሚያዋራበት ወቅት ኦትስ ለምን ቤት ውስጥ እስከገባ ድረስ ዘርፊያችንን አልጀምርም ይለዋል። ቤንም ካትሪንን ሊሰርቋት እንዳልመጡና ቤን የመጣው ካትሪን ጋር ማደር ፈልጎ እንደሆነና አሁን ላይ እሱ ሐሳብ ሊሳካለት እንደሆነ ነግሮት ኦትስን ከቤቱ እንዲወጣ ያዘዋል። ከዛም ቤን ካትሪን በጣም ስለሰከረች አቅፎ ወደ መኝታ ቤቷ ይዟት ይሄዳል። አልጋውም ላይ አስተኝቷት እስካሁን የደበቀውን ነገር ይነግራታል። እሱና ኦትስም ያሏት ነገሮች በሙሉ ውሸት እንደሆኑና አንድ ላይ አጠገቧ ያለው ቤት ውስጥ እየኖሩ እንደሆነ ይነግራታል። ነገር ግን እሷ በጣም ሰክራ ስለነበር የሚላት ነገር ሳይገባት ይቀራል። ከተኛችበትም አቅፏት ከኦትስ ጋር ያሉበት ቤት ይዟት ይሄዳል። ኦትስን እንዲገላት ያዘዋል። ኦትስም አፍኖ ሊገላት ሲል ፈርቶ ሳይገላት ይቀራል። ኦትስ ካትሪንን ለቤን ፈርቶ ሳይገላት እንደቀረ እንዳትነግረው ነግሯት ይለቃታል። በተመሳሳይ ሰዓትም ሪቻርድ ከአውሮፕላን ወርዶ ካትሪንን እየጠበቃት ነበር። ቤንም ኦትስ ካትሪንን ሳይገላት እንደቀረ ስላወቀ ተናዶ ኦትስን ይገለዋል። ካትሪንም ከቤን ለማምለጥ መሮጥ ትጀምራለች። ቤንም ደርሶባት ሊይዛት ሲል ሪቻርድ ይመጣና ከቤን ጋር ግብግብ ይጀምራል። ቤን ሪቻርድን ሊገለው ሲል ካትሪን ሽጉጥ ተኩሳ ቤንን ትገለዋለች። ከትንሽም ቀናቶችም በኋላ ካትሪን የጻፈችው ስክሪፕት ዝናን አግኝቶ ስኬታማ ሲያደርጋት ታሪካችን ያልቃል።